እንግዲህ በጣም እናመሰግናለን። ዛሬ እንግዳችን ድምጻዊ ሀጫሉ ወንዴሳ ነው። ሀጫሉ ስለአገኘው እጅግ በጣም አመሰግናለሁ። እድሉን ስለሰጣችሁኝ እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ጅርቱ ጅራ ጅርቱ ጅራ በጣም ተወዳታለች እንቃል ያ አላችሁ ማለት ነው። ብዙ ጊዜ ጅርቱ ጅራ ማለን ጅራ ጅራ የሚለውን ነገር ብቻ ዘፈንህ ላይ ይደጋገማል፣ አንተም አፍ ላይ ይደጋገማል። መኖር ከኑሮ ጋር የተያዘ ነው። አላችሁ አለን ምኑን አለን ነው እንደዚህ ብቻ ግን ግንዱ መኖር ነው። ከሱ ጋር የተያዙ ነገሮች ዘፈኖች ላይ ቢያንስ 3 ዘፈኖች ላይ አሉ። አንተም ደግሞ ጅርቱ ትላለህ ብዙ ጊዜ እና ምንድን ነው መኖር ትወዳለህ ወይስ ደግሞ ኑሮ ያሳስባል? መኖርንና አለመኖርን በሁለት ማየት መልካም ይመስለኛል። አንደኛው እያሉ አለመኖርም አለ፣ በህይወት እያሉ ማለት ነው። በህይወት ደግሞ ያው በሞት ተለይቶም አለመኖር አለ ማለት ነው። ከ2-3 ዓመት በፊት ያወጣሁት ዘፈኔ ማለንጅራ የለም ምኑን አለው ማለት እየኖርኩ የለውም ማለት። ምናልባት በወቅቱ ደረግ የነበረው የፖለቲካ ጡዘት በዛ ታይትል ላይ እንድዘፈን ያስገድደኝ ነበር እና ያው በትግል ላይ ነበረ ህዝቡ በትግሉ ባመጣው ለውጥ። አሁን ደግሞ አላችሁ ስል አለን አለኝ ህዝቡም ማለት ነው። ያኔ ማለንጅራ ስል ህዝቡም ከኔ ጋር ማለንጅራ ስል ነበረ። ባጭሩ ይሄ ነው። ጅራ በጣም ቆንጆ ሙዚቃ ነው። ምላሽ ነው እንዴ ማለንጅራ ለሚለው? ማለት ከሁለት ዓመት በፊት የነበረውን እና አሁን ያለንበትን ሀገራዊ ሁኔታ የህዝቡን ስነ ልቦና ስታዩ አለን የሚያስብል አለን። ደግሞ እስከ ኤርትራም ዘልቋል። ኤርትራውያኖችን አይተሽ ከሆነ ህዝብ ተለያይቶ አይለያይም። በነገርሽ ኤርትራውያኖችም ጅራ ገብቷቸዋል ማለት ነው። ሀጫሉ ሁንዴሳ ወደ ስም ልትገኝ ሀጫሉ ማለት ይብለጥ ነው። ሁንዴሳ ደግሞ እንደው አንድ ላይ ጠቅለል አድርጌ ብናገረው ከሁሉም ይብለጥ እንደማለት መውሰድ እንችላለን። ስሙን ያወጣልኝ አባቴ ነው። እኔም ጠይቄው ነበር ለምን ሀጫሉ አልከኝ። ከልጅነት ጀምሮ በጣም ንቁና ፈጣን ስለሆን ለዛ ነው ሀጫሉ ያልኩን ያለኝ እንጂ እኔ ከማንም በልጣለሁ ብዬ አላስብም። በነገራችን ላይ አይ ከማንም ላበልጥ ይችላል። አሁን በለጠ ኮቪድ ስም ቤቱ ሲወጣ ከማንም ይበልጣል ተብሎ አይደለም። ለቤተሰቡ አንደኛ ስለሆን ይሆናል። እሺ ሀጫሉ ልጅን ደግሞ ወይ ቢያልካት የመጀመሪያ ልጅ? አዎ ሁለት ልጆች አሉኝ። አንደኛዋ በዚህ ወር መጨረሻ 3ኛ ዓመቷን ትይዛለች። እሷ ወቢ ትባላለች። ወቢ ማለት ዋሴ ማለት ነው። አሁን በቅርብ የተወለደችው ኦልሞስት አሁን 6 ወር ጨርሳ 7ኛ ላይ ናት። እሷ ሚልኪ ትባላለች። ሚልኪ ማለት ደግሞ እድል ማለት ነው። አድማጮቻችን እንግዲህ ዛሬ እንግዳችን ድምጻዊ ሀጫሉ ወንዴሳ ነው። እስቲ ወደ ወቅታዊ ጉዳዮች እንግዲህ ሀገራችን ጠቅላይ ሚኒስትር ዶክተር አብይን ከመረጠች በጠቅላይ ሚኒስትርነት 4 ወር ከ15 ቀን ሆነ። እንደው 4 ወር ከ15 ቀን ውስጥ ሀጫሉ እንደሚያስደሰተ እንዳልሽው ፕራይም ሚኒስተር ዶክተር አብይ ወደ ስልጣን ከመጡ የሀገራችን ህዝቦች ዲሞክራሲ ምን እንደሚመስል አትሊስት በአራት ወር ውስጥ ያዩ ይመስለኛል። በጣም ባልተለመደ መልኩ የሰው ልጅ የተሰማውን በአደባባይ እንደፈለገ እንዲናገር በእኔ አንደበት ተነግሮ የማያልቁ ማለት ከኛ ሶሳይቲ ከኛ ህዝብ ከሀገራችን ህዝቦች አይምሮ በላይ የሆኑ ነገሮች ታይተዋል። ቃል ከመግባትም አልፎ በተግባር ያሳዩበት ሁኔታ ነው የሚታየው። ይሄ አሪፍ ነገር ነው። ግን ያየሁት ነገር ምንድነው፣ ህዝባችን ለመለማመድ ጊዜ የሚያስፈልገው ይመስለኛል። በጣም ሲረገጥ፣ ሲጨቆን፣ ሲበደል የነበረ ህዝብ በአንድ ጊዜ እንደዚህ አይነት ፈራሃ እግዚአብሔር ያለው መሪ መጥቶ ለፈለግኩን ሲለው ያን ራሱ እንዴት አድርጎ መሆን እንደሚችል ላያቅበት ይችላል። በአጠቃላይ ስታዩ ጥንቃቄ ያስፈልጋል ከመንግስትም ከህዝብም እንጂ እሱ ደግሞ በሂደት የሚስተካከልም ይመስለኛል። እንግዲህ ሀጫሉ እንግዲህ ይሄ ነው ደስ ያለው። እንደው ታዲያ ሀጫሉ የምትነሳበት ነገር አለ። ለምሳሌ ሚሊኒየም ሐምሌ 7 ቀን ኢሳያስ አፈወርቂ መጥተው የዛሬ ወር ደግሞ ሚሊኒየም አዳራሽ ለእሳቸው መቀበያ ለደስታ ማብሰሪያ ተብሎ የተዘጋጀ ዝግጅት ነበረ። እዛ ላይ አንዱ ተጋባዥ ነህ አንተ ከሌሎች ድምፃውያን ጋር ና ልክ ወጥተህ ያስተላለፍከው መልእክት እንደ መነጋገሪያም ሆኗል፣ ወቀሳም አምጥቶብሃል። ስለዚህ ሀጫሉ እዛ ጋር እንደው በደሉን የት መግለጽ እንዳለበት በትክክል ቦታውን ለይቷል ወይ? እኔ እንደዛለት እንደውም ቦታና ወቅቱን መርጬ ያስተላለፍኩት መልእክት ያለም አይመስለኝ። ጠቅላይ ሚኒስትሩ ገና እንደተመረጡ አይተሽ ከሆነ እያንዳንዱን በተለያየ ፕሮፌሽን ያለውን ሰው ልምድ ሲሰጡ ነበረ፣ ምክር ሲሰጡ ነበረ። አርቲስቱንም እንደዛ የህዝባችሁን ጩኸት አሰሙ፣ ያመናችሁበትን ስሩ ብለው ነው የመከሩት። ምናልባት እኔ ከዛ በፊት እሳቸው
እንዲ ብሎ ሳይመክሩን በፊት እኔ አመንኩበት ነው ሰሰራ የነበረው በመሰራበት ወቅት ወዳጅም ጣላተም ነበር ለኔ አዲስ አልነበረ የሳቸው ምክር ደግሞ ሞር ጉልበቶ ነው እኔ ዛለት ያደረኩት ምንም አጣጥ አልሰራው እኔ ኢትዮጵያን ማቃት አዲስ አበባ ብቻ አይደለች ምናልባት የዛለት ድግስ ሊኖር ይችላል አዲስ አበባ ላይ መተማ ላይ ኢትዮጵያዊ ከመተ ኢትዮጵያዊ የሞተ ነው ብሎ አድሬስ ማረክ ሀረር ላይ ኢትዮጵያዊ ከመተ ኢትዮጵያዊ የተገደለ ነው ስለዚህ መንግስት አንድ ነገር ማረግ አለበት ብሎ በጥበብ መልእክት ለማስተላለፍ እኔ ቦታው ነው ቦታው አይደለም ብሎ ማሰብ ተገቢ ነው በያላም እንግዳን መናቀ አይመስልም ቤተ መንግስት ተጠራችሁ ቀር አርቲስቶች ድምጻውያን እንደው በአጠቃላይ ተጠርታችሁ ደግሞ ጠቅላይ ሚኒስትር ዶክተር አብይ ያው ቀደም ባልከው መሰረት በሙያችሁ ምን መስራት እንዳለባችሁ ሊያጫውቷችሁ ገብታችሁ ነበር ሀጫሉ እንደሳ ተበር ተመለስ ግማሹ እንደው ተባሮ ነው ይላል ያው ተባራ አይደለም ተመልሰህ ነበር ለምን ሲባል 5 ለ500 አይደለም መደመር ብለ 5ቱ የኦሮሞ ድምጻውያን ናቸው 500 ደግሞ የሌላ ብለሃልና እንደይቶ ኦሮሞ እንደይቶ ይሄ ሰው ኦሮሞ ነው አይደለም የሚል ነገር ተጽፎባቸዋል ወይ ያ በትክክል አቃለሁ ምክንያቱም እኔም ታውቀለ እንደ ወቅቱ ከኔ በላይ በኦሮሞ አርት ላይ ምናልባት አሁን ለመጣው ለውጥ ትልቅ መስዋዕት የከፈሉ አርቲስቶችን በሌሉበት ቦታ ላይ እኔ እዛ ቦታ ላይ መገኘት አላመንኩበት ሲጀመር እንዴት ለያቸው እኔ ኦሮሞ አርቲስቶችን ብቻ አልነበረ መከታተለ በኢትዮጵያ ውስጥ ያሉ አርቲስቶችን ከቲያትር ቤት እስከ አንጋፋ ድምጻያን በጣም አያለሁ ምክንያቱም እኔ ማዳምጠው ኦሮምኛ ዘፈን ብቻ ስላልሆነ ስለዚህ ለመለየቱ አይቸግረኝም ልልሽ ፈልጌ ነው በመልክ ሳይሆን በስራ ነበር የለየሁት ስለዚህ ያኔ አይሆን ለአርቲስት ከተገኘ ከኔ በላይ ለለውጡም ለጥበቡም ለሁሉም ነገር ልቅ አስተዋጽኦ ያደረጉ ለምን አልተጠሩም ብዬ ስጠይቅ በወቅቱ የተባልኩት ከናንተ ውስጥ እንደው በደንብ ፌመስ ነው እሄ ስላልተዋጠልኝ ተመለስኩኝ ማለት ነው ከተመለስኩ በኋላ ነገሩ ፌር እንዳልሆነ በተለያየ መንገድ ሲገለጽ ነገሩን ያጤኑ ባልና ቱሪዝምና አላፊዋ ወጥተው ትክክል እንዳልሆነ አረጋግጠውልኝ ይቅርታ ጠይቀዋል ስለዚህ ልክ ነበርኩ ማለት ነው እና አውቀው አይደለም ደሞ ያን ያረጋግጠው አዎ ሆን ተብሎ የተደረገ ነገር አይደለም ግን እንደዚህ አይነት ነገሮችን ቤት ገብተው ከማጉረምረም ማፍረጥረጡ ጠቃሚ ስለሆነ በዚህ ነው የምታወቀው እኔ ዋሻ አይደለም ወዴ ሜዳ ነው ግን ሀጫሉ እንደው ፈጣሪ ፈቅዶ ድምጻ ያርጓል በስራዎች ብዙ ነገር እንድትገልጽ ሆኗል ድምጻይ ባትሆን ኖሮ በምን ነበር የምትገልጸው በጣም ከባድ ጥያቄ ነው በምን ይሁን ምገልጸው እድሜ በፌስቡክ ገልጸው ይሁን እግዚአብሔር የተመሰገነ ይሁን ይህም በማስተርስ በፒኤችዲ ባችለር ማታመጪውን ጎሮሮች ላይ ገጥሞ እንግዲህ በምን ትገልጸዋለ መቼስ ድምፃዊ ዘፋኝ ሳልሆን ማሰብ አልፈልግም ኢትዮጵያዊነት ላይ እንዴት ነው? ትንሽም ደግሞ እንደው ቃሉን ልጠቀመው ሌሎች ስለሚሉት ዘረኛ ነው ይሉሃል። እንደው እነዚህን ሁሉ ነገሮች እንዴት ታጣጥማቸው አለ ሀጫሉ? ዘረኝነትንና ዘርን በሁለት መልኩ ማየት አስፈልጊ። ዘር ማለት አው ዘር አለኝ እንጉዳ አይደለኩ ሲል ያልበቀልኩ የሰው ልጅ እንዳለ ዘር አለ። ዘረኛ ነህ ካልሽን ግን ዘረኛ አይደለሁ። ምክንያቱም እኔን ያሳደገኝ እና የወጣሁትን ከኦሮሞ ማህበረሰብ ነው። በኦሮሞ ማህበረሰብ ዘረኝነት ይኮነናል። በገዳ ሲስተም ውስጥ ዘረኝነት ይኮነናል። ገዳ ማለት ገደብ የሌለው ዲሞክራሲ ስርዓት ያለበት ነው። እኔ መሆንም ማለት በሆነ እኮ ባስተርጓሚ ነበር ኢንተርቪው መጠየቂ። እኔ አፌን የፈታሁት በኦሮምኛ ነው። ዘረኛ ስላልሆንኩ ግን ነው አማርኛንም ለሌላው ቋንቋም እንዳለ ክብርና አድናቆት አለ። በምን አይነት መልኩ ተረርተውኝ እንደዚህ እንዳሉ ሊገባኝ አይችልም። ምናልባትም ይመስለኝ እሱም ይዘፍነው ኦሮሞ ምናምን ይያለ። ኦሮሞና ኮሮሚያ ከኢትዮጵያ ውጭ አይደል? ኦሮሞኝ ወይ ስለ ሱዳን ወይ ስለ ኬንያ ብዘፈን ነው የሚያዞብሰኝ። ለምሳሌ አንድ ዘፈን አለ የሻምበል በላይ ነዘፈን። ወልቃይ ጠገዴ ሰሜን አርማጭሆ ዳንሻና ኡመራ ሰውም ጎንደሬ ነው መሬቱም ያማራ ብሎም ይዘፍኑ ዘፈናል። ይሄ ዘረኛ ሊያስብለው አይችልም። ሰውም ኢትዮጵያ ነው መሬቱም የኢትዮጵያ ማለት ነበረበት እንደማለት ነው። ገብቶሻል? ዘረኛ ነው የሚሉኝ ሰዎች ኢትዮጵያን ወይ ደግሞ ኢትዮጵያዊነትን እንዴት ታያለ? ኢትዮጵያ ፔንቲንግ ናት ለኔ። ኢትዮጵያን ስንሰላት 80 ቀለሞችን ቀላቅለን ነው የምንሰራው። እነዛ 80 ቀለሞች የኢትዮጵያ ብሔር ብሔረሰቦች ናቸው ለኔ። ኢትዮጵያዊነት የ80 ብሔር ብሔረሰቦች ቅልቅል ውጤት ናት። በኢትዮጵያዊነቴማ ማንንም ሰው አንተ ኢትዮጵያን አትወዳትም አንተ ኢትዮጵያን ትወዳታለህ ሊለኝ አይችልም። ምክንያቱም ቅድማያቴ ቦንሲቱ ቃበታ ከዚህ መቀሌን ነጻ ለማውጣት በግሯ ስትጓዝ ኦሮሞ እዛ ስላለ አይደለም። እኔ ቅድማያቴ ቦንሲቱ ቃበታ አስክሬኗ ሲሸኝ አቃለሁ። ሲፎከርላት የነበረው በፈረስ ቦንሲቱ ጋፈ መቀሌ እየተባለ ነው።
ቦንሲቱ ያኔ በመቀሌው ጊዜ እየተባለ ሲፎከርላት ነው አስክሬኗ ሲሸኝ የማስተውሰው። ስለዚህ በህይወት የሌሉ ቅድማያቶች የማሉ ኢትዮጵያ እንዳርደ ግንበር ለማስከበር አጥንታቸውን የከሰከሱ በህይወት ኖራ ያየዋት ነበረች። ስለዚህ ማንንም ሰው አጫሉ በኢትዮጵያዊነቱ ላይ እንደዛ አይነት አቋም አለው የለውም የሚልም መብት የለውም። ምክንያቱም እኔ ስለማቀው ማለት ነው ኢትዮጵያዊነት ሱስ ነው። ምክንያቱም 80 ቀለም ስላለ አጫሉ መቼም ትንሽ ስራህ ላይ ላውራና እንለያያለን። መቼም ዘፈኖችን ጥሩ አርገህ እንደምትዘፍን ይታወቃል። ለኔ ግን ዜማዎቹ ይበልጡብኛል፣ ግጥሙን እንድሰማው ይገፋፋኛል። ስለዚህ የዜማ ሰው ነህ ለኔ። ዜማዎቹ ያምራሉ። ይሄ ማለት ብዙ ሙዚቃዎችን ከማዳመጤ ዜማ ስሰራ ብሔራዊ ነው ማረገው። ስለዚህ ይሄ ይመስለኛል ለኔም ዜማ ላይ በጣም አተኩራለሁ። እኔ በጣም ወደው አሁን ስለ መልክቱ አይደለም አብዛኛው ሰው የሚወደው ይመስለኛል። ማሳንገማ የማዶ ማሳ ነው የሚለው ድሮ የተዘፈነ ነው ከመወለዴ በፊት። ማሳንገማ ለከምባቱ ተልባ ፈጫ ፈተታ ያ የማዶ ማሳ ጠፋ ይወጣም ተልባም ቢሆን እንዘራበታለን እንጂ ተኮዱኤ ተኮንታኡ ወልገገላ ፈተታ አንዱ ሞቶ አንዱ አይቀመጥም እንተላለቃለን እንጂ ነው የሚለው። ካልሆነ ማለት ነው ወሰኑ ዲዶ ናቸው ይሄን ያለ ወሰኑ ዲዶ አላሉ ፍቆኛ ተኮንታ ኡናሉ አንዱ በልቶ አንዱ አይቀመጥም። አዎ በኔ ጊዜ ግድያ በዛ ያኔ በላተኛ ነብጪሰኛ አርጎ ባላባት ነበር የሚበዛው በወሰኑ ዲዶ ጊዜ። ስለዚህ አንዱ በልቶ አንዱ አይቀመጥም እንተላለቃለን እንጂ አለ። ስለዚህ በድርቅ ዘመን ነው መሰለኝ ዘፍት። አዎ በዛቸው ዘመን ያው እንግዲህ ዳው የበይ ተመልካች ሆኖ ባለበት ሰዓት ወሰኑ ዲዶ ደረሰላቸው። መቼም አምቦ ያልተጠራበት እንደ ዘፈን ይል አምቦ ጉባያ ባለጎደሬ በደም ዘጋራና ባለጎደሬ አርሲ ጉባያ ባለጎደሬ ሶሎሎራና ባለጎደሬ እሰጂርታያ ባለጎፈር ተባሎኮ ያቴ ባሎኮ ያቴ ባሎኮ እሰጌሴ ያጃጀቤኮ እሰጂርታያ ያጃጀቤኮ ያቀረሶኮ ሰገፌ ያጀጀቤኮ ያጀጀቤኮ። አዎ ጀጀቤኮ ማለት የኔ ጠንካራ አለ ማለት ነው። እና ይሄን ዘፈን ድሮ አንዱ በልቶ አንዱ አይኖርም ብለው አንጋፋው ድምጻይ ወሰኑ ዲዶ ዘፈኑ። አሁን አንተ ደግሞ አንዱ ገሎ አንዱ አይኖርም ብለ ዘፈኑ። ወደፊት በዚሁ ዜማ ተስፋን የሚያሳይ ዘፈናን አርጋ ዘፈነው። አሁን ምንድነው መሰለሻለሁ ስጋት አለኝ። ስጋቴ ምንድነው ድሮ መንግስት ኃላፊነቱ ሪነሳና ጡንቻውን የሚያሳይበት ነበር። ያን ነገር ይሄ መስኪን ህዝብ ለመቀየር ይሄ ነው የማይባል መስዋዕት ከፍሏል። ከከፈለ በኋላ አሁን ይመስለኛል በተወሰነ መልኩ ባልተጠበቀ መንገድ ህዝባዊነትን የምታይበት ነገር አለ። ስጋቴ ምንድነው ይሄን መንግስት ማያዝ እንዳያቅተው ነው ስጋቴ። ይሄ ነገር ጥንቃቄ እንደሚፈልግና በጥንቃቄ ማየት እንዳለበት። አሁን ከመንግስት ወደ ህዝብ ተወርጅና ደግሞ ሚስ አንደርስታንዲንግ ተፈጥሮ ልዩነትን ማስፋት ሳይሆን በማጥበብ ሀገርን ማኖር እንደሚቻል በመከባበር አንዱ ያንዱን ሐሳብ ለማዳመጥ በመዘጋጀት በመተማመን በመነጋገር አብሮ ለመኖር እንደ ይቻል የሚያስተምሩ ስራዎችን ለመስራት ነው ወደፊት ማስበው። ትልቋን ኢትዮጵያ ማጉላት የጥበብ ስራም ነው። ካንተ ተጠብቃለሁ። ስላሳነስካት አይደለም ተታሳድጋለሁ። አሁን ያለሃት አንተ ነህ። ካንተ ምለታ ሚሊኒየም አዳራሽ በተዘጋጀው ኦኤምኤን ስራ አስኪያጅን ቀባበል ሲደረግለት የነበረው ላይ ምናልባት ተከታተለሽ ከሆነ ኢጆሌን ኦሮሞ ጅርቱ፣ ኢጆሌን ኢትዮጵያ ጅርቱ፣ ኢጆሌን አፍሪካ ጅርቱ፣ ኢጆሌን አዱኛ ጅርቱ ብዬ ነበረ። አስፈልጋ ይሆነ ከተገኘኩ ከኢትዮጵያ ማልፈን እንደ አፍሪካ እናስባለን እኮ ከዛም ማልፈን እንደ ዓለም አቀፍ ማሰብ ይቻላል እኮ። ኢጆሌን አዱኛ ጅርቱ ከተባለ ስጋት አይግባሽ ልልሽ ፈልጌ። አድማጮቻችን ዛሬ እንግዳችን ድምጻዊ ሀጫሉ ሁንዴሳ ነው። ሀጫሉ ሁንዴሳ ጎንደር ተወልደ ቢሆን ወይም መቀሌ ተወልደ ቢሆን ያሁኑ አይነት ሰው ተሆነ ጎንደርነቴ ክብሬ ነው ማለት ይቀሪ ሳልላል። ስለዚህ በዛም ሆነ በዛ አይቀርም። ሎሬት ጸጋዬ ገብረ መድህን ገጣሚ፣ በጣም ኢትዮጵያዊነት ላይ ከማንም በላይ አቀንቃኝ ናቸው። ኢትዮጵያዊነት ከሳቸው ምን ተማር? የኢትዮጵያን ባለውለታ ናቸው። ከሳቸው ምን ወረስ? ከሳቸው የወረስኩት በጣም ዘመድ ስለሆናችሁ ነው። በቅድሚያ ትገናኛለህ። በጣም ብዙ ነገር ናቸው። እሳቸው ኢትዮጵያዊነታቸውን እና ኦሮሞነታቸውን እንዴት እንዳስኬዱት ነው እኔ ከሳቸው የተማርኩት። ግጥሞቻቸውን ካየሽ ስለ አዋሽ የገጠሙት ስለ ኦዳው ስር ታሪክ እጅግ በጣም የኢትዮጵያ ቅርስ አርገው ለቃሉ ብቻ ብዙ ነገር እኔ ከሳቸው የተማርኩት ያን። በነገራችን ላይ አድማጮች ይህን ጥያቄ የጠየኩት ሀጫሉ ሁንዴሳና ሎሬት ጸጋዬ ገብረ መድህን በአያት ወይ በቅድመ አያት የሚገናኙ ቤተሰቦች ናቸው። ለዚህም ነው እሳቸው ኢትዮጵያን በጣም በጣም የሚያጎሉ ሰው ናቸው። ለዛ ነው ለኢትዮጵያ ሕዝብ ምን ትጋብ
ፍቅሬ መመኪያ ደስታና ህይወቴ ሌላ ምን አርታለኝ ናገሬና ታብቴ። አድማጮች ድምጻይ ሀጫሉ እንዴት ሳንገዳ የነበረ በጣም እናመሰግናለን። መልካም ጊዜ። በጣም አመሰግናለን ነገ መሰ